አንድ ሰው የሆነ ነገር ለማድረግ ፍጥረታዊ ኃይል ይጠቀማል። አንድ ማቹርድ የሆነ የበሰለ ሰው የሆነ ነገር ለማድረግ መለኮታዊ ኃይል ይጠቀማል። ሰው በጣም ሲበስል ሁሉንም ነገር በመለኮት ዓለም የማስፈጸም አቅምና ጉልበት እንዲኖር የሚያረግ መረዳት ውስጥ ይሰውራል። ለዚህ ነው እምነታችሁ በእግዚአብሔር ኃይል ላይ እንዲሆናል፣ በመለኮቱ ኃይል ላይ እንዲሆን፣ በእግዚአብሔር ላይ እንዲሆን ቃለም ስብከቴም መንፈስንና ኃይልን በመግለጥ እንጂ በሚያባብል ቃል አይደለም ብሎ ጳውሎስ ሲናገር ሰው ሁሉ እምነቱ በመለኮቱ ዓለም ላይ እንዲሆን ስለሚፈልግ ዛሬም እኔ መለኮታዊ ቅባት ብዬ ስናገር ሰማያዊ እግዚአብሔር ዓለም ያለ በፍጥረት ዓለም የማይወዳደር ከባድ አቅምና ኃይል ማለት ነው። መልስ የሌላቸውን ጉዳዮች ግን መልስ ለማምጣት መለኮታዊ ቅባት ወሳኝ ነው። አለበለዚያ ሰው ሁሉ ሃይማኖተኛ ይሆናል፣ በሃይማኖት ደግሞ መልስ የለም። እግዚአብሔር ዛሬም የሚፈልገው የሚሻው ነገር በዚህ ፍጥረታዊ ዓለም ላይ እርሱ እንዲገዛ እኛ መለኮታዊውን ኃይል እንድናምን ነው የሚፈልገው። ለጊዜው የሆነ ነገር ደስታ የተሰማችሁ በእግዚአብሔር ፊት ያላችሁን ቁርኝትና ከእግዚአብሔር ጋር ያላችሁን ህብረት ከእግዚአብሔር ጋር ያላችሁን ፌሎሺፕ የተዋችሁ፣ በሌላ አባባል ጸሎት ያቆማችሁ ከመንፈስ ቅዱስ ጋር ህብረት የተዋችሁ እግዚአብሔር ማምለክ ያቆማችሁ ከእግዚአብሔር ፊታችሁን ዘወር ያደረጋችሁ በሳምንት አንድ ቀን የእግዚአብሔር ቤት ደንበኛ የሆናችሁ በሌላ ጊዜ ቃሉ የቱ ጋር እንደሆነ ጸሎት ምን እንደሆነ ምንም የማታውቁ የሸፈታችሁ ሰዎች በኢየሱስ ስም የመለኮቱ ቅባት ያገኛችኋል። ዛሬ በተለያየ ቦታዎች ላይ የምታዩቸው ትልልቅ ክርክሮች የእግዚአብሔርን ሰዎች የሚገፉ፣ የእግዚአብሔር ቅባት ያለባቸውን ሰዎች የሚሳደቡ፣ እግዚአብሔር ነገር ያለባቸውን ሰዎች የሚያሳድዱ ሰዎች ኢንዳይሬክት ወይ በሌላ መንገድ እግዚአብሔር እንዲሰራ አልፈልግም ማለታቸው ነው። አንዳንዶቹ ገብቷቸው ነው የሚያደርጉት፣ አንዳንዶቹ ሳይገባቸው ነው የሚያደርጉት።